ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶች ጥቃሚ ምክሮችና ተመክሮች ከፈለጉ ቻናሉን አይለፉት። ይጣቀሙታል ሰብስክራይብ ያድርጉት። ከፍቲው ከፍላለ ህይወት ሰላም የተከበራችሁ የከፍቲው ባድማጮቼ ተመልካቾቼ እንዴት ናችሁ? ሰላምታይ በያላችሁበት ሁሉ ይድረሳችሁ። ሰላም ነው። እንግዲህ በርካቶች ገንዘብ እጃቸው ላይ አልበረከተ ሲል አንዳንዴ በራሳቸው አንዳንዴ በወዳጆቻቸው አንዳንዴም በቤተሰቦቻቸው አለፍ ሲልም ደግሞ በገዛ በገንዘቡ ምጭምር ሲያማሃኙ እንሰማለን። ያረብ ሀገር ገንዘብ አይበረክትም ይላሉ። የእውነት ግን ያረብ ሀገር ገንዘብ አይበረክትም ወይስ እንደሚባለው አረቦች በግራጃቸው ስለሚሰጡን አልበረክት ብሎ ነው? ለምንድነው ገንዘቡ አልበረክት ያለው? ያረብ ሀገር ገንዘብ ተረግሞ ነው ወይስ ለምንድነው? የኛ ያያያዝ ጉዳይ ቢሆንስ? ለምሳሌ በርካቶች አረብ ሀገር ሰርተው ጥረው ደክመው ሀብት ንብረት አፍርተው ልጆች ወልደው ኑሯቸውን በሰላም ሀገር ቤት ገብተው ይኖሩ ነው። እነዚህ ሰዎች የተቀበሉት ገንዘብ ታዳ ያረብ ሀገር ገንዘብ አይደለምን? ታዳ ከሆነ እነሱ ምን አድርገው ተሳካላቸው? እኛስ ገንዘብ እኪሳችን አለቀመጥ የሚለን እጃችን ላይ አለቀመጥ የሚለን እንደ ንፋስ ብንያለ የሚጠፋብን ምን ሰለምናደርግ ነው? የእውነት ስህተቶቻችን ምንድናቸው? ስለዚህ የአረብ ሀገር ገንዘብ አይበረክትልኝም ብላችሁ መታስቡ ገንዘቡ እንደ አሲድ ከጃችሁ ላይ ብትነብሎ የሚያልቀባችሁ ዛሬ ተቀብላችሁት ነገ ላይ የት ገባ ብላችሁ የምትጠይቁ እንዲሁ ገንዘቡ ለሰዎች በመበተን እጃችሁ ላይ 5 ሳንቲም ያጣችሁ አልፎ ተርፎ 7 አመት ተቀምጬ 5 ሳንቲም አካውንቴ ውስጥ የለኝም ያላችሁ የምትቦዝኑ የምታለቅሱ የምትጨነቁ እናንተ የሰራችሁት ስህተት ስላለነውና ገንዘብ እጃችሁ ላይ አለቀመጥ ያለው እነዛ የሰራችኋቸው ስህተቶች ምንድናቸው? ስህተቶቹን ነግራችኋለሁ። እናንተ ደግሞ የሚመለከታችሁ ከሆነ ታርሙታላችሁ። በዛ መሰረት ችግራችንን እንቀርፋለን ብለን እናስባለን። ፕሮግራሙ ተጀምሯል። ይህ ከፍቲዩብ ነው። ከፍ ያለ ህይወትን የሚሰጠን ከፍቲዩብ አዲስ የገባችሁ ሰዎች ካላችሁ እመኑኝ የምትወዱት ሐሳብ ሁሌም ስለሚነሳ ሰብስክራይብ አድርጉት እንዳያመልጣችሁ። እንደዚሁም ደሞ ነባሮች ቪዲዮ ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ የከፍ የሆኑ ቪዲዮዎችን በሙሉ ስታገኙ ላይክ አድርጓቸው። ከዛም ከፍቲዩብ የሚለቃቸው ቪዲዮዎች በሙሉ ወደ እናንተ መድረስ ይጀምራሉ። ወደ ፕሮግራሙ እንለፍ። የመጀመሪያው ስህተት እንግዲህ የመጀመሪያውና ትልቁ ነገር አንድ ያረብ ሀገር እህታችን ለብዙ ሰዎች ሻማ ናት። ለብዙ ሰዎች እንደ ሻማ ሆና ስለምታገለግል ለብዙ ሰዎች ቀዳዳ መድፈኛ፣ ለብዙ ሰዎች የገንዘብ ምንጭ፣ ለብዙ ሰዎች የህይወት መሰረት ሆና ታገለግላለች። እቺው በአረብ ሀገር በሰው ቤት መከራዋን እያየች የምትኖረዋ እህታችን። ስለዚህ የህታችን ገንዘብ አልበረክት የሚላት ለብዙ ሰው ሻማ ሆና በመብራቷ፣ ለብዙ ሰው ሻማ ሆና በመቃጠሏ፣ ለብዙ ሰው ሻማ ሆና በመቅለጧ ነው። ለራሷ ሳትሆን ለሰው የምትሆን እሷ ናት ገንዘብ የማይበረክትላት። ምክንያቱም አጎቷ ሲደውል ለአጎቷ፣ እናቷ ሲደውል ለእናቷ፣ አባትየው ሲደውል ለአባትየው፣ ወንድሞቿ ሲደውሉ ለወንድሞቿ፣ እህቶቿም ሲደውሉና ሲከፋቸውም ለነሱም ካላት ላይ መላክ ልማዷ ነው። ያረብ ሀገር ሴት ሻማ የምትሆነው። ስለዚህ የመጀመሪያው ነገር ለሁሉም ሰው ሻማ መሆን የለብንም። ለሁሉም ሰው ሻማ ሆኖ መኖር አይቻልም። እኛ ያለን ገቢ ጥቂት ነው። ነገር ግን የኛ ወዳጆች፣ የኛ ዘመዶች፣ የኛ ቤተሰቦች ፍላጎታቸው ደግሞ በጣም ብዙ ነው። ስለዚህ የነሱ ብዙ ፍላጎትና የኔ ትንሽ ገቢ እነሱ ማስደሰትም አቅቷት ለኔም ሳትሆን እንዲሁ ለነሱ ብቻ እየተቃጠልኩኝ የምኖርላቸው ከሆነ እመኑኝ ያረብ ሀገር ሴት ሻማናት የሚባለው እውነት ነው። ሻማነቷ በበረሃ መቃጠሏ ብቻ ሳይሆን ገንዘቧንም በሙሉ
ለነሱ ማድረጓ ነው። ስለዚህ ትልቁ ስህተት ምንድነው ካላችሁኝ፣ አንደኛው ለሁሉም ሰው ገንዘብ መላክ ነው። ይሄን ነገር ማስተካከል ያስፈልጋል። እንዴት የሚለው ነገር አንሱልኝ። እንዴት አላችሁ? በጣም ጥሩ። ለሚፈልገው ሰው ብቻ ገንዘባችሁን ላኩ። ማን ነው ቤታችሁ ውስጥ የተቸገረው? ማን ነው የሚማረው? ማን ነው የሚኖረው? ማን ነው መስራት እየቻለ ስራ ንቆ አልጋ ላይ ተኝቶ የሚውለው? ይሄንን በሚገባ ካጣራችሁ ልታደርጉ የምትችሉት ለሚረዳ ሰው ብቻ ትክክለኛውን እርዳታ መስጠት ነው። ሁለተኛ፣ በቋሚነት ሰውን አትርዱ። በቋሚነት ሰውን ስትረዱ እናንተ በቋሚነት ወጪ አላችሁ ማለት ነው። በቋሚነት ወጪ ካለባችሁ ደግሞ የነገውን ህይወታችሁን እናንተ ማሰብ አትችሉም ማለት ነው። ስለዚህ በትክክል ለሚረዳ ሰው ብቻ መርዳት። እናንተ መክፈል ስለቻላችሁ ብቻ፣ እናንተ እጃችሁ ላይ ገንዘብ ስላለ ብቻ፣ እናንተ አረብ ሀገር ላይ ስላላችሁ ብቻ፣ እናንተ ብቻ ከፋይ ከሆናችሁ ግን እመኑኝ፣ ለሰዎቹ ገንዘብ ትሰጣላችሁ፣ ሰዎቹ ይኖራሉ፣ እናንተ ግን አትኖሩም። ከስደት መከራ መጥቶ ስትወጡ ወደ ሀገራችሁ ስትመለሱ 5 ሳንቲም ሳይኖራችሁ ትገባላችሁ። ያ ደግሞ በሽታ ነው። እንደዛ እንዳያጋጥማችሁ ለሁሉም ሰው ሻማ ለሆነ የምትሉትን ነገር አቁሙ። ይሄ ነው የመጀመሪያው ስህተት። ሁለተኛው ነገር፣ ሁሉ አማረሽን ገበያ አታውጧት ይላሉ አባቶቻችን ሲተርቱ። ሁሉ አማረሽ እንዴት ገበያ ልትወጣ ትችላለች? ቲሸርቱን ስታይ አምሯት ስትገዛ፣ ጫማውን ስታይ አምሯት ስትገዛ፣ ሽቶውን ስታይ አምሯት ስትገዛ፣ ያየችውን ሁሉ በአማራት ቁጥር ስትገዛ እጇ ላይ ያለው ገንዘብ ድራሹ ይጠፋል። ስለዚህም ነው ሁሉ አማረሽን ገበያ አታውጧት የተባለው። እናም ያየሽውን ሁሉ ልግዛ ምትይ፣ የሚከፈልሽን ገንዘብ በሙሉ እቃ ገዝቼ ልጨርሰው የምትይ፣ እንደዚሁም ደግሞ ጓደኛሽ የሆነችውን፣ ጓደኛሽ ያደረገችውን፣ ጎረቤትሽ የሆነችውን፣ ጎረቤትሽ ያደረገችውን በሙሉ እኔ ካላደረግኩኝ እንደ እንትና ተነፋፍቼ ሞታለሁ ካልሽ፣ ችግሩ ሁሉ አማረሽን ገበያ አታውጧት ነው። ገበያ የምትወጣው የሚያስፈልጋትን ብቻ የምትገዛውን ሰው ነው። የሚያስፈልጋት ሽንኩርት ከነበረ ላጥ ብላ ገበያ ትሄዳለች፣ ሽንኩርቷን ገዝታ ትገባለች። እነ ቲማቲም አያምሯት፣ እነ ቃሪያ አያምሯት፣ እነ ልብስ አያምሯት፣ የአማራት መጀመሪያ ሽንኩርት ነበረ፣ ሽንኩርቱን ይዛ ትገባለች። ስለዚህ ሁሉ አማረሽ ገበያ አትወጣ። የምትፈልጊውን ሳይሆን የሚያስፈልግሽን ብቻ ግዢ። ሁሉም ነገር አይጠቅምሽም። ስለፈለግሹ ላሁኑ ፍላጎትሽን ልትሞይበት ትችይ ይሆናል። ነገር ግን የፈለግሹ በሙሉ ለህይወትሽ ይጠቅማል ማለት ግን አይደለም፣ አይደለም። ስለዚህ በጣም ትንሽዬ ገቢ ባለሽ ባሁኑ ሰዓት ሁሉንም ገዝተሽ እንዴት ትችያለሽ? ስለዚህ ትልቁ የአረብ ሀገር ገንዘብ አይበረክትም የሚሉ ሰዎች ትልቁ በሽታቸው፣ ትልቁ ችግራቸው ምንድነው ካላችሁ፣ ሁሉ ነገር ሰለሚያምራቸው ነው። እናም እኔ ላለሁ ሁሉ አማረሽን ገበያ አታውጧት። ሁሉ ካማረሽ ወደ ገበያ እንዳትሄጂ። ያየሽውን ልግዛ ትያለሽ። ግልጽ ነው? ተግባባን? በጣም ጥሩ። እቀጥላለሁ። ሌላው የአረብ ሀገር ገንዘብ አይበረክትም ያሉ ሰዎች ምን አይነት ሰዎች ናቸው ብላችሁ ብትመረምሯቸው እጅግ ሲበዛ የዋህ ናቸው። በየዋህነታቸው ይጭበረበራሉ፣ በየዋህነታቸው ይታለላሉ፣ በየዋህነታቸው ይሰረቃሉ፣ በየዋህነታቸው ይዋሻሉ፣ በየዋህነታቸው ይዘረፋሉ። ስለዚህ የዋህነት ገደል ይከታል እንጂ አይጠቅምም። በተለይ ገንዘብ አያያዝማ የዋህ ከሆናችሁ እመኑኝ 5 ሳንቲም ሳይኖራችሁ እንዲሁ ደሚያችሁን ልፈጁ ነው ማለት ነው። ስለዚህ ገንዘብ አያያዝ ላይ ብልጥ መሆን ነው። ገንዘብ ብልጥ ሰው ይወዳል። የሚያከብረውን ሰው ያከብራል። ገንዘብን ካላከበራችሁት ይተዋችኋል፣ ይንቃችኋል።
ከናቃችሁ ደግሞ እናንተ ጋር አይቀመጥም አይኖርም። ስለዚህ የዋህ ሰዎች ብዙ ጊዜ ሰውን ከማመናቸው የተነሳ ገንዘባቸውን ብድግ አድርገው ይሰጣሉ። አባክሽና 50 ሺህ ብር ጎሎኝ ነውና እስኪ 50 ሺህ ብር አበድርኝ ነገ መልስልሻለሁ እመኝኝ በሚቀጥለው እቁቤ ስለሚወጣ እሰጥሻለሁ ስትባል ምን ችግር አለ ጓደኛዬ ናት እህቴ ናት አብሮ አደገኝ ናት ዘመዴ ናት ብላ ብድግ አርጋ ትሰጣለች ቻው ቻው ነው 50 ሺህ ብር ይቀልጣል የዋህነት ገና ብዙ ያመጣል ይሆናል ብለው ያላሰቡት ነገር በእናቷ በአባቷ በወንድሟ በእህቷ ስም ቤት ለግዛ ብላ ገንዘቧን ፎጭ አድርጋ ከገዛች በኋላ ይከዳታል። ስለዚህ የዋህነት ያስጠቃል። ስለዚህ ብዙ ጊዜ የአረብ ሀገር ገንዘብ አይበረክትም የሚሉ ሰዎችን በሰሙ ትልቁ ችግራቸው የዋህነት ነው። ገንዘብ ያላቸው ገንዘብ እንደሌላቸው ገንዘብ እንደሚያስፈልጋቸው ያወቁ ከነሱ ይልቅ ለሚወዷቸው ለሚያስቡላቸው ሰዎችን ገንዘባቸውን በመስጠት ነው የሚታወቁት። ስለዚህ የዋህነት በጣም መልካም ነው፣ በጣም ጥሩ ነው። ቢሆንም ግን ገንዘብ አያያዝ ላይ በልኩ ካላደረጋችሁት ይዞ ገደል ነው የሚገባው። እናም የዋህ የሆናችሁ ሰዎች የዋህነታችሁን በልኩ አድርጉት እባካችሁ። አራተኛን ችግር ልንገራችሁ። የአረብ ሀገር ገንዘብ አሲድ አይደለም ወይም ደግሞ የአረብ ሀገር ገንዘብ ነፋስ አይደለም ብን ብሎ የሚጠፋው። የአረብ ሀገር ገንዘብ ሰይጣን አይደለም ድንገት ካስቀመጣችሁበት ቦታ ብትነ ብሎ የሚጠፋው። ታዲያ ምንድነው ካላችሁ ከተኛሽበት ቦታ ንቂ። ተኝተሻል ምንም አይነት ነገር የለም እጅሽ ላይ። አንዳንዱ ሰው እግዚአብሔር ይመስገን አለ አልሐምዱሊላሂ ጤና ሰጥቶኛል ጤና ይስጠኝ እንጂ ዋናው ሰርቻ መጣለሁ ይላሉ። መቼ አታቁ? ምክንያቱም አልሐምዱሊላሂ እግዚአብሔር ይመስገን እኔ ጤና አለኝ ገንዘብ ባይኖረኝም ተላለች። እህ ለገንዘብ ብለሽ አይደለ እንደ አረብ ሀገር የሄድሽው ስታያት ደግሞ መልስ የለም። ስለዚህ እንደዚህ አይነቱ ሰው ምን ማለት ነው? ተኝቷል። አትቀስቅሱኝ ብሎ ተኝቷል። እባክህ ተነስና ስራ ስት አልሐምዱሊላሂ እኔ ጤና አለኝ አልሐምዱሊላሂ እኔ ገንዘቤ ባይኖረኝም መኖር ይችላልው ይላሉ። እውነት ነው መኖር ይችላል። ታዲያ ለመኖር በልቶ ለመተኛት ከሆነ አገር ቤት ሳይቻልም ወይ? ምን ከሀገር አስወጣን? ምን ስደት አስኬደን? ምንም እኮ ስደት መሄድ አያስፈልግም። ለዚህ ስደት እኮ ያስኬደው የቤተሰብን ህይወት ቀይሮ ከዛም የራስን ህይወት ቀይሮ ከዛ የወደፊትን ኑሮ ለመኖር ነው። ነገር ግን እንደነዚህ አይነት ሰዎችን ኪዳችሁ ስጠይቁ ለጥ ብለው እህ ስትሉ እግዚአብሔር ይመስገን 5 ሳንቲም አካውንት ውስጥ የለም ግን ጤና አለኝ ይላሉ። እውነት ነው ስለ ጤናቸው አምላካቸው ማመስገናቸው ተገቢ ነው። ግን 7 አመት 8 አመት ሙሉ ያለ 5 ሳንቲም መቀመጥ አይከብድም? ማንን ነው ምናታልለው? ማንን ነው ምናዋሸው? ራስን መዋሸት ይቻላል? ራስን መቅደድ ይቻላል? አይቻልም እኮ። ራስን ማጽናናት ጥሩ ነው። ከዚህ በኋላ ሰራለው ካልሽ ጥሩ ነው። ነገር ግን ከንቅልፍሽ መጀመሪያ ንቂ ንቂ። በአምላክሽ አታሳቢ። አልሐምዱሊላህ እኔ ጤና አለኝ አልሽ። ጤና ሰጥቶሽ ታዳ የታለ ሀብትሽ? አሃ መጽሐፍ ቅዱስም እኮ እንደዛ ነው የሚለው 2 ዲናር 3 ዲናር 1 ዲናር የተሰጣቸው ሰዎች ነግደው አትርፈው ለጌታቸው ሲመልሱ አንድ ዲናር የተሰጠው ሰው ግን ቆፍሮ ቀብሮ ሲመጣ ጌታው ያችን አንድ ዲናር ሰጠው። ለምን ቢለው አንተ ንፉግነ ካልዘራህበት የምታጭድ ካልሰጠው ቦታ የምትቀበልነህና በኋላችንም ጠፍታብኝ አምጣ ብለህ አንቀ እንዳትቀበለኝ ብዬ ነው ብሎ ነው የመለሰለት ለጌታው። ግን እንዲነግድበት ነበር። እግዚአብሔርም ጤና ሰጠን ከጤናም በላይ ደግሞ የምትሰሩበትም ስራ ሰጣችሁ። እንደዛ ሆኖ ገንዘብ ካልያዛችሁ በማን ነው የምታሳብቡት? በፈጣሪ? አረ ሼም ነው። እንደዛ አይደለም። መጀመሪያ ተኝተናል። ይሄንን እንመን እንንቃ። መፍትሄው ይሄ ነው። መንቃት ያስፈልጋል። በቃ ጊዜ አምልጦኛል አው
ፈጣሪ እድሜ ሰጥቶኝ ነበር የምሰራው ጥሩ ስራም ሰጥቶኝ ነበር ነገር ግን ሳንቲም አልያዝኩም እውነት ነው ከዚህ በኋላ ግን እንደዚህ አይነት ስህተት አልደግምም ብላችሁ ንቁ መጀመሪያ ከዚህ ሐሳብ ከዚህ ራስን ከመሸወድ በሽታ ውጡ ከዛ በኋላ ነው ራሳችሁን እያሳደጋችሁ የምትሄዱት ያጠራቀምሽው ገንዘብ የለም በንዝላልነትም ይሁን ባለማወቅም ይሁን በየዋህነትም ይሁን ለሰው ሰተሽ ወይም ገስተሽ ወይም አላይ ሆነ ነገር ውስጥ አድርገሽ አባከንሽ ጠፋ በቃ ጠፋ ሷለቀ አይደል በቃ ከዛሬ ጀምሮ ግን ለነገ መኖር አስቢ ነገኮ ህይወት አለ እሺ ነበል አያድርገውና ክፉን ያርቀው አሁንም ለዋለው ክፉ አይንካቹ ግን አያድርገውና ክፉ ቢመጣ ክፉ ነገር ሲመጣባችሁ ወደ አገራችሁ ተገባላችሁ የዛኔ በምን ልትኖሩ ነው እንዲህ ኑሮ እሳት በሆነበት ኢትዮጵያ ላይ እንዴት ልትኖሩ ነው? ስለዚህ ስሩ፣ ገንዘብ ያዙ፣ ከዛ ሀገራችሁ ኑ፣ ቶሎ ወደ ቢዝነስ ቀየራችሁ፣ እዚሁ ሀገራችሁ ላይ ደግሞ ለሌሎች ለወንድሞቻችሁ፣ ለእህቶቻችሁ ስራ ፈጥራችሁ ደግሞ ህይወት ይቀጥላል ትቀጥላላችሁ። በመሃል ታገባላችሁ፣ ትወልዳላችሁ፣ ቤተሰብ ትመሰርታላችሁ፣ ሰው የሚመኘውን በሙሉ ትሆናላችሁ። ያ ነው እኮ ኑሮ። ከዛ ተኖረ ተሞተ ይባላል በቃ አሁን ሰው ቤት እየተኖረ የቀን ስራ እየተሰራ እንዴት ነው ኖርኩኝም ይባለው አይባለም ስለዚህ ራሳችሁን ከመታታሉሉበት እንቅልፍ ንቁ ያረብ ሀገር ገንዘብ አሲድ አይደለም አይበንም ነፋስ አይደለም አይሄድም ስለዚህ የኛው ያያዝ ችግር ነው ንቁ አራተኛው በሽታ ይሄ ነው አምስተኛውና የመጨረሻው ያረብ ሀገር ገንዘብ አይበረክትም የሚሉ ሰዎች ትልቁ በሽታቸው የሰው ምክር አይሰሙም ምክር አይደምጡ አይሰሙም ብዙዎቹ ዋዛ ፈዛዛ ነገር ነው የሚመቻቸው የዋዛ ፈዛዛ ነገር በቃ ይመቻቸዋል ሳቅ ጨዋታ ቧልት ስድብ ሐሜት ምናምን ይመቻቸዋል ዘረኝነት ምናምን በጣም ይጣፍጣቸዋል ነገር ግን በጣም ቁም ነገር ያለው ነገር ብታዩ አያዩ አይሰሙ ለምሳሌ ይሄንን ቪዲዮ ተመልከቱት ምን ያህል ሰው እንደሰማው ተመልከቱት እዩት ምን ያህል ሰው እየሰማው እንደሆነም ተመልከቱ በኋላ ግን ወጥቼ ኦሮሞ እንደዚህ ሆነ እንደዚህ ሆነ አማራ እንደዚህ ሆነ እንደዚህ ሆነ ብል ግን አብዛኛው ሰው መጥቶ ነው ጋር ያደምጣል ለህይወቱ የሚጠቅመውን ግን አይሰማም ስለዚህ መጀመሪያው ነው ህይወታቸው ብልሽት ያለባቸው የገንዘብ አያያዝ ችግር ያለባቸው ሁሌ ህይወታቸውን በመሬት የሚከቱ ሰዎችን ብታዩና ብትጠይቋቸው ግን አንደኛው ምንድነው እንደዚህ አይነት በቃ ሰው የሚነግራቸውን አይሰሙም ምክር ነክ ነገሮች ህይወት የሚለውጡ ነገሮችን አያደምጡም ከሱ ይልቅ አማርኛ ፊልም ዳውንሎድ አድርጎ ማየት መሳቅ መጫወት መዝናናት እንደዚህ አይነት ነገር ነው የሚስማማቸው ሆፕ ኢንተርቴይንመንት ላይ ገብቶ ቪዲዮ ላይክ ማድረግ ከዛም በኋላ ኮሜንት ላይ መሰዳደብ ከዛ በኋላ ወጣ ብሎ ደግሞ ፌስቡክ ላይ የዘር ምናምን ስድቦችን ማየት ላይክ ማድረግ ሼር ማድረግ ምናምን ነው እንጂ እንደዚህ አይነት ቁም ነገር ሲነገር ደግሞ ትንሽ ደቂቃ ይገቡና እናመሰግናለን ወንድማችን ብሎ ድራሻቸውን ማጥፋት ህይወታቸውን ስጠይቋቸው መልሰው ይጠይቋቸዋል ተው እባክህ እኔ እንደዚህ ሁኜ እንደዚህ ፈጥሬ እንደዚህ ሁኜ ይለዋል ከዛ በኋላ እንዴ ባለፈው እኮ ተናግሬ ነበር ስትሉ አይሰሙ እንዴ መቼ የት መቼ ተናገርክ ይለዋል ለምን ብትላቸው አልሰሙማ አላዩትም እንዲህ አይነት ነገር ርሱ ይጣፍጣቸዋል ወሬው ግን ይዘገንናቸዋል ስለዚህ እንደዚህ አይነት ምክር መስማት አይፈልጉ ለዛም ነው ገንዘባቸው እጃቸው ላይ የማይበረክትላቸው ልብ አድርጉ እውነት እላችኋለሁ ብታምኑም ባታምኑም ይህ ዓለም በጣም ብልጥ በጣም ጠንካራ በጣም አስተዋይ ለሆነ ሰው ብቻ ነው የሚሆነው እግዚአብሔር ለሁሉም ልቦና ሰጥቷል እግዚአብሔር ለሁሉም ስራ ሰጥቷል እግዚአብሔር ለሁሉም መሮጫውን ሜዳ አዘጋጅቷል ሩጦ ማሸነፍ ግን የሯጩ ስራ ነው ሜዳውም ፈረሱም ይሄው ተብላችኋል ሜዳውም ፈረሱም ተሰጥቷችሁ መሮጥ ካልቻላችሁ ችግሩ የናንተ ነው እንጂ የፈጣሪ አይደለም ስለዚህ እባካችሁ ሰው የሚላችሁን ስሙ መስማት ብቻ አይደለም አሁን አንዳንዱ ሰው እኮ ሲናገር እነት ብላል ንገርልኝ ልክ እንደዚህ ትላላችሁ ከዛ በኋላ እናንተ ራሳችሁ ያውናችሁ አትተገብሩትም በህይወታችሁ
በጣም ጥቂት ሰው ነው። የሚገርማችሁ 100 ሺህ ሊጠጉ ነው የከፍቲው ቤተሰቦች። ከዛ ውስጥ በጣም ጥቂቶቹ ናቸው ህይወታቸውን የለወጡት። ሌላው የሰማ ውስጡን ያስደስታል። ልክና አንጀቴን አራስከው ቅቤ የጠጣው መሰለኝ ይላሉ። ከዛ ህይወታቸውን ሄዳችሁ ስትጠይቁ ግን ያው ናቸው። አሁንም ገንዘቡ ይጠፋል፣ አሁንም ገንዘቡ ይበተናል። ምንም በቃ ህይወታቸው ውስጥ ለውጥ አታዩም። እንዲህ መሆን የለበትም። በቃ ንቁ። ይኸው የኢትዮጵያ አዲሱ ዓመት መጣ። እናንተ ሳትለወጡ ብዙ ዘመናት ተለወጡ። ስለዚህ መቼ ነው የምንትለወጡ? ተለወጡ። መለወጥ ግዴታ ነው። አለበለዚያ አለቀ። የሚገርማችሁ ነገር የተቆረጠ ዛፍ እንኳን ከዓመት ዓመት እንደሚለወጥ ታውቃላችሁ። ቆርጣችሁት ሂዳችሁ በዓመቱ ብትመጡ ብዙ ሺህ ከጎኑ አቆጥቁጣው ታገኛላችሁ። ከነበረው ተሽሎ ታገኛላችሁ። አንድ ዛፍ ቆርጣችሁ ብዙ ሆኖ ይበቅላል። ድንጋይ እንኳን ባቅሙ ተለውጦ ታገኙታላችሁ። ትናንትና ነጭ የነበረው ድንጋይ ዛሬ አፈር ሆኖ ታገኙታላችሁ። ከድንጋይ አቅም እንኳን ይለወጣል። ታዲያ እንዴት ነው ሰው ሆነን የማንለወጠው? ሁልጊዜ ትናንትና የነበርንበት ችግር ውስጥ፣ ሁልጊዜ ትናንትና የነበርንበት በሽታ ውስጥ፣ ሁልጊዜ ትናንትና የነበርንበት የገንዘብ ማባከን በሽታ ውስጥ ካለን መቼ ማንለወጥም ማለት ነው እንዴ? ስለዚህ እንደዛ ከሆነማ እኛ ሰው አይደለንም ማለት ነው። ሰው ሆነን ካልተለወጠን እንግዲህ ሰው አይደለንም። ስለዚህ ብዙ ባለሙያዎች አሉ፣ በኢኮኖሚ ላይ ብዙ ያነበቡ፣ ብዙ የተመራመሩ፣ በቴሌቪዥን ፕሮግራሞች ላይ የሚቀርቡ ባለሙያዎች አሉ፣ መካሪዎች አሉ። በጣም ብዙ የእድሜ ትምህርት የተማሩ ብዙ ሰዎች አሉ። እነሱ ሰዎች ሲናገሩ ስሙ፣ አድምጡ፣ የሚጠቅማችሁን ውሰዱና ከዛ በኋላ በህይወታችሁ ውስጥ ተግብሩ፣ ከዛ ተለወጡበት። አይ የአረብ ሀገር ገንዘብ አይበረክትም እያልሽ ፈጣሪ እንዳለው ኖራለሁ የምትይ ከሆነ መንገዱን ጨርቅ ያርግልሽ፣ መኖር ትችያለሽ። አይ ቶባ ካንተ ማታቆ ነገር አለ፣ ዝም ብለህ አታውራ፣ እኛ የምንሆነውን ነገር እኛንን የምናውቀው ካላችሁ ቀጥሉ። እንግዲህ ወደ ፈለጋችሁት ሂዱ። አይ እውነት ብለሃል፣ እንለወጥ፣ ከዛሬ ጀምሮ እናስተካክል ካላችሁ ግን ዛሬ ነው ቀኑ፣ አሁን ነው ሰዓቱ ለመለወጥ። ምክንያት አደርድሩ። የአረብ አገር ገንዘብ ከያዙት ህይወት ይለውጣል፣ ሀብት ያፈራል፣ ስራ ይፈጥራል፣ ቤተሰብ ያደረጃል፣ ኑሮ ይሆናል። ስለዚህ ወጥረሽ ስሪ፣ አታባክኝ። ብዙዎች ኮንዶሚኒየም ቤት ገዝተዋል፣ ቤት መሬት ላይ ሰርተዋል፣ ገዝተዋል፣ ሱቅ ከፍተዋል፣ ንግድ ጀምረዋል፣ ትዳር ይዘዋል፣ ልጆች አፍርተዋል፣ ቤተሰቦቻቸውን ሰብስበው በፍቅር እየኖሩ ነው። ይህ ሁሉ የሆነው እናንተ ጤጥ የአረብ አገር ገንዘብ በምትሉት ገንዘብ ነው። ሰው ሁሉ እንደዚህ የሚሆነው። ስለዚህ ሞኝ አትሆኑ። ስራችሁን ስሩ፣ ገንዘባችሁን በአግባቡ ተጠቀሙ። ከፍቲዩብ ነው እያደመጣችሁ ያላችሁት። የተወደዳችሁ የከፍቲዩብ ቤተሰቦች፣ የዛሬው ምክር እንበለው፣ ጨዋታ እንበለው፣ ቁም ነገር ብቻ በፈለጋችሁት ጥሩት። የዛሬው ግን በጣም እኔ ደስ ብሎኛል። እኔ ራሴ መረጃውን ስሰማው እኔ ራሴ እየተመከርኩ እንደሆነ አውቃለሁ። ስለዚህ ትናንት ከነበርኩበት እግዚአብሔር ይመስገን ዛሬ መልካም ነው። ዛሬ ካለሁበት ደግሞ ፈጣሪን ይዤ መጪው ዓመት በጣም መልካም እንደሚሆን ተስፋ አረጋለሁ። ለእኔ መልካም የሚሆንልኝ ለእናንተም መልካም ይሆንላችሁ። ስላደመጣችሁኝ ከልብ አመሰግናለሁ። የዛሬው ቪዲዮ በዚህ ይጠናቀቃል። በምን ጉዳይ ላይ እናውራ? ኮመንት ላይ ጻፉልኝ። ኔክስት በሚቀጥለው በዛ በእናንተ ባላችሁት ርዕስ ላይ እናውራለን። የሳምንት ሰው የነገ ሰው ይበለን። እድሜና ጤና እመኛለሁ። መልካሙ ሁሉ ለእናንተ ይሁን። ቻው።